Selam selam, እንዴት ናችሁ ውድ የሪቴክ ኢትዮጵያ YouTube channel ቤተሰቦች? ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ያው ከላይ ከረሱ ላይ እንደተመለከታችሁት ስልካችን ብዙ ጊዜ ብር እየበላብን የተቸገርን ሰዎች ዛሬ አሪፍ ሁለት መፍትሄዎችን አሳያችኋለሁ ማለት ነው ጓደኞቼ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው ጓደኞቼ። አሁን በቀጥታ ወደ ቪዲዮ ከማለፋችን በፊት አንዳንድ ነገር እነግራችኋለሁ። እሺ ጓደኞቼ፣ ዛሬ እንዳልኳችሁ ሁለት ነገር ነው የማሳያችሁ። አንደኛው ሴቲንግ ውስጥ የምናስተካክላት ነገር አለች። ሁለተኛው ደግሞ ምርጥ የሆነ ዳታ ሴቨር አፕሊኬሽን ነው የማስተዋወቃችሁ ማለት ነው። እና አፕሊኬሽኑንም በዛው ኬት እንደምታወርዱት እነግራችኋለሁ። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ ላለው ጓደኞቼ። አሁን በቀጥታ ሴቲንግ ውስጥ እንገባለን። ሴቲንግ ውስጥ ከገባችሁ በኋላ መጀመሪያ ላይ ኮኔክሽንስ የሚል አለ፣ እሱ ላይ ትገባላችሁ ማለት ነው። ኮኔክሽንስ የሚለውን ትከፍቶታላችሁ። ከዛ በእንደዚህ አይነት መልኩ ሲከፍትላችሁ ዳታ ዩዜጅ የምትላለች፣ ዳታ ዩዜጅ የምትለዋን አንድ ጊዜ ክሊክ ታደርጓታላችሁ ማለት ነው። እዚያው እንደምታዩት በዚህ አይነት መልኩ ሲከፍት ከታች ሁለተኛ ላይ ዳታ ሴቨር የምትላለች ኦፍ ይላለው። ዳታ ሴቨራችን ኦፍ ሆኗል። እንከፍተውና ኦፍ የነበረውን ኦን እናደርገዋለን ማለት ነው። እና በክብ የተደረገው ምልክት ከላይ ይመጣል ማለት ነው። እንደምታዩት ከላይ ወደ ታች ኖቲፊኬሽን ባሩን ጉትት ስታደርጉት ነው የሚታየው። እዛ ጋር ይሄ ምልክት ይመጣል፣ ዳታ ሴቨር ኢኔብል ሆኗል ማለት ነው ጓደኞቼ። በእንደዚህ አይነት መልኩ ብራችን እንዳይበላ ማድረግ እንችላለን። ይሄ በጣም ቀላሉና ምን ያለምንም አፕሊኬሽን የምንሰራው ሜትድ ነው። ሁለተኛው ደግሞ በጣም ምርጥ የሆነ አፕሊኬሽን ነው፣ እሱ ነው የማሳያችሁ ማለት ነው። አፕሊኬሽኑ እዚህ ጋር የምታዩት ዳታ ሊ ይባላል። አፕሊኬሽኑን እኔ ቴሌግራም ቻናል ላይ እለቅላችኋለሁ፣ እዛ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው ጓደኞቼ። እና በጣም ብዙ ፊቸር አለው። ሙሉ ፊቸሮቹን አሳያችኋለሁ እያንዳንዳቸውን፣ እና እስከ መጨረሻው ድረስ ተከታተሉ ማለት ነው። እሺ አፑን ኢንስታል አድርጋችሁ ከጨረሳችሁ በኋላ ኦፕን ታደርጉታላችሁ ማለት ነው። ኦፕን ታደርጉትና የተለያዩ ፐርሚሽኖች ይጠይቀናል፣ እነሱን አብረን እናያለን። ኦኬ ስታዩት እንዲህ ይከፍታል። እዛ ኮንቲኒው የምትላለች ዌልካም ቱ ዳታ ይላል። ኮንቲኒው የምትለውን አንድ ጊዜ እንጫና ፐርሚሽን አሉ እናደርግለታለን። እዛ ኦፕን ዩዜጅ አክሰስ የሚላለ እሱንም አክሰስ እንሰጠዋለን ማለት ነው። እዚህ ጋር ዳታ ላይ የምትለውን ፈልገን ክሊክ እናደርግና እዚህ ጋር ኢኔብል እናደርግለታለን ማለት ነው። ከዛም በኋላ በምታየው መልኩ ይከፍታል ማለት ነው። እና ከላይ ሴታፕ ዳታ ሴቨር የምትላለች እሷን እናበራታለን። ልክ ስናበራው ፐርሚሽን፣ ሌላ ፐርሚሽን ይጠይቀናል። እሱንም እንደዛው ያው እዚህ ጋር እንደምታዩት ፐርሚሽን ጠይቀናል፣ አለው እናደርግለታለን። እዛ እዚህ ጋር ኮኔክሽን ሪኩዌስት እንደ ቪፒኤን ይጠይቃችኋል። ኦኬ ትሉታላችሁ። እዛ ኦፕን ሴቲንግ የሚል አለ። ኦፕን ሴቲንግ የሚለውን ትነኩታላችሁ ማለት ነው። ከዛች ጋር አለው ፐርሚሽን የሚለውን ኢኔብል ታደርጉለታላችሁ። ከዛም በመቀጠል እንደምታዩት ዳታ ሴቨር ኢንአክቲቭ ይላል። ይህም ለምንድን ነው እንደዚህ ሆኖ? ኮኔክሽን ስለሌለ ወይም ዳታ ስላላበራን ማለት ነው። እና እዚህ ጋር ከታች የተለያዩ እንትኖች ስድስት ነገሮች ተቀምጠዋል። ስድስቱም የተለያየ ጥቅም ነው ያላቸው፣ በጣም የሚገራረሙ። አሁን ለምሳሌ የኢመርጀንሲ ባንክ የሚለውን አድ ባላንስ ዲቴይል የምትለዋን አለች፣ እሷን እንነካታለን። ይህ የሚጠቅመን ለምንድን ነው ጓደኞቼ? አሁን ለምሳሌ ሜጋባይት፣ አንድ ሜጋባይት ገዛን እንበል፣ 70 ሜጋባይት ገዛን እንበል። ከዛም በኋላ ከሰባ ሜጋባይቱ ከረንት ባላንስ እናስገባለታለን ያለንን። ከዛ ኢመርጀንሲ ላይ ደግሞ እንዲቀመጥልን የምንፈልገውን እናስገባና ኮንፊርም እናደርግለታለን ማለት ነው። ይህ ማለት ነው ኢመርጀንሲ ላይ የተቀመጥነው ያስቀመጥነው እንዳለ ሆኖ ከረንቱ ላይ ያለው ሲያልቅ በኢመርጀንሲው መጠቀም የሚያስችለን ነው። ሁለተኛው ደግሞ ይሄ በብል ትራከር የሚል ነው። ይህ ደግሞ የሚጠቅመን ለምንድን ነው ጓደኞቼ? እያንዳንዱ እኛ የምንጠቀመው አፕሊኬሽን ከኛ ምን ያህል ኢንተርኔት አክሰስ እየወሰደ እንደሆነ በሜጋባይት አፕሊኬሽኑ ጎን በትንሽዬ አይከን ከፍቶ ያስቀምጥልናል ማለት ነው። በጣም የሚገርም ፊቸር ነው ጓደኞቼ። ሌላኛው ደግሞ እዚህ ጋር መሀል ላይ የምታዩት ትራክ ሆትስፖት ይላል። ይሄኛው ደግሞ
ከኛ ስልክ ላይ ሆትስፖት ለጓደኛችን ወይ ለሌላ ሰው ሼር ስናደርግ ምን ያህል ሜጋባይት እንዲጠቀም እንደምንፈልግ እዚህ ጋር አጀስት አድርገን ትራክ ሆትስፖት እንለዋለን። እዚህ ጋር አጀስት ካደረግነው ልክ ሲደርስ ማለት ነው ሊሚቱ ላይ ሲደርስ ይቆማል ማለት ነው ኢንተርኔቱ አይሰራም ማለት ነው። ይሄም በጣም የሚገርም ፊቸር ነው ጓደኞቼ እንደምትወዱት ምንም ትርትር የለኝም። ሙሉ ፊቸሮቹን ራሳችሁ እየሞከራችሁ ማየት ትችላላችሁ እና ይቀርቡተንም ዝም ብዬ ራፍሊ ለመዳሰስ ሞክራለሁ። ማኔጅ ዳታ የሚለውን ስትነኩት እያንዳንዱ ስልካችሁ ላይ ያለው አፕሊኬሽን ምን ያህል ዳታ እንደወሰደ ቼክ የምታደርጉበት ሊስት ያመጣላችኋል። በዛ አማካኝነት ዳታችሁን ማኔጅ ማድረግ ትችላላችሁ ማለት ነው። ይህም በጣም አሪፍ የሆነ ፊቸር ነው። ሌላኛው ደግሞ ዴይሊ ሊሚት የሚል አለ። ይሄኛው ደግሞ የሚጠቅመን ለምንድን ነው ጓደኞች? አሁን ለምሳሌ ስልካችን ላይ ኢንተርኔት ፓኬጅ ገዛን እንበል እና እሱን ለአንድ ቀን መጠቀም የምንፈልገውን እዚች ጋር ሊሚት ዳሽ ቦታ ላይ እንጽፍና ሴት ዴይሊ ሊሚት እንለዋለን። ልክ ሊሚቱ ላይ ሲደርስ አውቶማቲካሊ ኢንተርኔቱ ይጠፋል ማለት ነው። ምክንያቱም የተገደበ ስለሆነ በእንደዚህ አይነት መልኩ ጊዜያችንን በአግባቡ መቆጠብም እንችላለን። አሪፍ የሆነ ፊቸር ነው ጓደኞች። ሌላኛው ነው የመጨረሻው ደግሞ ቤድ ታይም ሞድ የሚባለው ነው። ይሄኛው ደግሞ የምንነሳበትና የምንተኛበትን ሰዓት አጀስት አድርገንለት ኢንተርኔት ስንጠቀም ያው መተኛችን ሰዓት ሲደርስ ራሱ አውቶማቲካሊ ኢንተርኔቱን ይዘጋብናል ማለት ነው። ይህም በጣም ለየት ያለና ምርጥ የሆነ ፊቸር ነው ጓደኞች። ሁሉንም እናንተ በደንብ ሞክሯቸው። እዚህ ጋር ያሉ ስድስቱን ፊቸሮች በጣም ገራሚ ናቸው እና አፕሊኬሽኑን የምታገኙት የኔ የቴሌግራም ቻናል ላይ ነው። ፕሌይ ስቶር ላይ የለም፣ ፕሌይ ስቶር ላይ አጥፍተውታል ይህን አፕሊኬሽን። እና ሌላ ደግሞ ኢንተርኔት ላይ ሰርች አድርጋችሁ የምታገኙት እነዚህ ስድስቱ ፊቸሮች የሌለውን አፕሊኬሽን ስለሆነ ትክክለኛውን አፕ ማግኘት ከፈለጋችሁ ሊንኩን ከታች አስቀምጥላችኋለሁ። የኔ ቴሌግራም ቻናል ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው ጓደኞቼ። እና የዛሬው ቪዲዮ ይህንን ይመስላል። ቪዲዮ እንደተመቻችሁ ምንም ጥርጥር የለኝም። ላይክ እና ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።